ይህ የአዲስ 1879 የራስጌ ማስታወሻ ነው። ራስ ሉልሰገድ የ20 አመቷን የወለዋን መቤት ሲያገቡ እጅግ ተደሰቱ። የልቤን አገኘው ከንግዲህ ደስታ ነው ብለው ለጥሎሽ ካልማዝና ከሉል የተሰሩ ጌጣጌጦች ሰጡ። ራስ ሉልሰገድ ህይወቴ ታደሰ ኑሮዬ ተመለሰ ብለው እየኖሩ ሳለ ሳያስቡት ውዴ አንቺነሽ ጉዳይ ይሏቸው የነበሩት ባለቤታቸውን እንዲፈቱ ሴራ ይደረግባቸው ነበር። ይሄ ጉዳይ ሲከናወን ራስ ሉልሰገድ በደስታ ወጣቷን ሚስታቸውን አለሜ አንቺን አግብቼ አለሁኝ ተኩራርቼ እያሉ ባለበት ወቅት ሚስታቸውም ወደ ቤተ ክርስቲያን የሚሄዱ አስመስለው የሚያውቋቸው ሰዎች ወሰዷቸው። ራስ ሉልሰገድ ሁሌም የሚሄዱ በመሆናቸው ዝም አሉ። ቀኑ መሸ፣ ሚስታቸው ሳይመጡ ቀሩ። ወዲያውኑ ተከታዮቻቸውን ሚስቴን ፈልጉ፣ የቤቴን አድማቂ ፈልጋቸው አምጡልኝ ሲሉ አዘዙ። የተላኩት ሰዎች በሰሙት ነገር ደነገጡ፣ ደንግጠውም ዝም አሉ። በማግስቱ በጀግንነታቸው ወደሚታወቁት ራስ ሉልሰገድ ዘንድ በርከት ያሉ ሽማግሌዎች በማለዳ መጡ። አንደኛው ሽማግሌ ራስ እንግዲህ መቻል ነው ሆድ እንደው ሰፊ ነው ሲሉ፣ ሌላኛው ሽማግሌም በምድር ላይ ሲኖር ብዙ ነገር ቢፈጠር መቻል ነው የሚያኖር እያሉ ሲነግሯቸው፣ ራስ ሉልሰገድ ወገኖቼ ነገሩ አልገባኝም አሏቸው። በጠዋት ከራስ ቤት የመጡት ሽማግሌዎች የጀግናውን ንግግር ፈሩት። አይኖቻቸው እሳት የሚተፉ ይመስላሉ። በቁጭት እግሮቻቸውን እየነቀነቁ መቻል ነው ለሰው የሚበጀው ይላሉ። በዚህ መሃል አንደኛው መልእክተኛ የጋብቻውን ውል እንዲያፈርሱ፣ ከዚህ በኋላም ሚስቴ የሚለውን እንዲተዉ ነገሯቸው። ራስ ሉልሰገድ ጌቶቼ ከእናንተ ቀድሞ ሰምቻለሁ። ሚስቴ ወጥታ ስታድር የኔ እንደማትሆን አውቄያለሁ። ሁሉን ነገር ከተቀበልኩት ቆይቻለሁ ብለው ተናገሩ። መልእክተኞቹም የፈሩበትን ጉዳይ ጨርሰው ሲወጡ ተደናገጡ። እየሄዱም ሉልሰገድ እንግዲህ ባዶ ቤት ልመድ አሏቸው። ይህ ታሪክ የራስ ሉልሰገድና የወይዘሮ መነን ጋብቻ እንዴት እንደተፈጸመ የሚያሳይ ነው። አስገራሚ ፍቺም ምን እንደሚመስል ያስከተለውን ጋብቻ የሚጠቁም ነው። ውድ የአዲስ 1879 አድማጮች፣ በሕይወታችሁ፣ በኑሯችሁ፣ በቤታችሁ ችግር ቢያጋጥማችሁ ሁሉን ነገር ቻል አድርጋችሁ ማለፍን ልመዱ። ችግርን፣ ፈተናን በትዕግስት ማለፍ እጅግ የበዛ ውጤትን ያስገኛል። ለሚገጥማችሁ ፈተና እጅ አትስጡ። ሁሌም ጠንካራ ሁኑ። ይህንንማ መቻጣ ነው። ችግር ሲገጥመን በትዕግስት፣ ፈተና ሲጋረጥብን በጥበብ፣ መሰናክሉ ሲበዛብን በማስተዋል እየሰራን እየተጓዝን እዚህ ደርሰናል። ወደፊትም በዚሁን እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879